በአሸባሪው የትግራይ ወራሪ ቡድን ምክንያት ለስድስት ወራት ያክል ከትምህርት ገበታ ውጪ ሆነው በመቆየታቸው ውጤታቸው ላይ ተጽዕኖ ሊያሳድር እንደሚችል በወረራ በተያዙ አካባቢዎች የነበሩ የ12ኛ ክፍል ተፈታኝ ተማሪዎች ገልጸው ነበር። አሚኮም ፈተናው ሲሰጥ በነበረበት ወቅት የተማሪዎችን ሀሳብ መዘገቡ የሚታወስ ነው። ዛሬ ላይ የፈሩት ደርሶ በተለይም በተወረሩ አካባቢዎች የነበሩ ተማሪዎች ውጤት የሚጠበቀውን ያህል አልሆነም፣ ችግሮችም ተስተውለውበታል። ለመሆኑ የተማሪዎች ስጋት ምን ነበር? በወቅቱ ዘጋቢያችን ጌታቸው ገደፋው በሰሜን ወሎ ዞን ተገኝቶ ያነጋገራቸው ተፈታኝ ተማሪዎችን ስጋት እንደሚከተለው አዘጋጅቶታል። በአማራ ክልል በአሸባሪው የትግራይ ወራሪ ቡድን ወረራ ምክንያት በርካታ ተማሪዎች ለግማሽ የትምህርት ዓመት ያክል ከትምህርት ገበታ ውጭ ሆነው ቆይተዋል። አካባቢው ነጻ ከወጣ በኋላ በተለይ የ12ኛ ክፍል ተማሪዎች የዩኒቨርሲቲ መግቢያ ፈተና እንዲወስዱ ተደርጓል። አሚኮ በወቅቱ በሰሜን ወሎ ዞን ተገኝቶ ተፈታኝ ተማሪዎችን አነጋግሮ ነበር። ስሜታቸውን እንዲህ ነበር ያጋሩን። በጣም ስቃይ ነበረ። እንፈተናለን ብለን ራሱ አላስብን ነበረ። ሙሉ በሙሉ የተሻለ ውጤት ለማምጣት የተሻለ ደረጃ ላይ ለማድረስ ጥረት እያደረግን ነው። መማራችን በጣም ትልቅ ለውጥ ነው። ለጥላት ኮሶ ነው የሚያቅመው ይሄ ማለት ነው። በሰሜን ወሎ ዞን ጋሸና ከተማ አስተዳደር ጋሸና ሁለተኛ ደረጃና መሰናዶ ትምህርት ቤት ውስጥ ነው የተገኘ ነው። እንግዲህ እዚህ አካባቢ በአሸባሪው የትግራይ ወራሪ ቡድን ምክንያት ተማሪዎች ከትምህርት ገበታ ውጭ ሆነው ቆይተዋል። ይሁን እንጂ በዚህ በአጭር ጊዜ ውስጥ አካባቢው ነጻ ከወጣ በኋላ ቅድመ ዝግጅት በማድረግ በሀገር አቀፍ ደረጃ ይሰጥ የነበረውን የዩኒቨርሲቲ መግቢያ ፈተና በአሁኑ ሰዓት እየወሰዱ ነው የሚገኙት። 12ኛ ክፍል ፈተና ደርሰናል። እግዚአብሔር የተመሰገነ ይሁን። የተማሪው ስነ ልቦና ጥሩ ነው። ትምህርት ቤታችን እንዴት እንደዚህ ተጎዳ የሚለው ነው እንጂ ጥሩ ነው። ተማሪው ያው በሚችለው መልኩ ተዘጋጅቶ ደስ ብሎታል በመፈተኑ ማለት ነው። ምክንያቱም ይህ አካባቢ የጦርነት እንትን ነበር፣ የተካሄደበት ቦታ ነበር እና መልሶ አሁን ለዚህ ክብር መብቃቱ ራሱ ጥሩ ነው። እንደውም እኛ ጠንካሮች እንደሆን ለነሱ የምናሳይበት ነው ማለት። ድጋሚ እንኳን እንማራለን ብለን አላሰብንም ነበረ። በወቅቱ ያሰብነው በህይወታችን ለማትረፍ ብቻ ስለነበር ማለት እና አሁን ደግሞ ተመልሰን ፈተና በመፈተናችን እኔ ለራስ በጣም ደስተኛ ነኝ። ሁሉም ተማሪም እንደዛው። እኛ እንግዲህ ያው እዚህ አካባቢ የከሆን ተማሪዎቹ ሙሉ በሙሉ የተሻለ ውጤት ለማምጣት የተሻለ ደረጃ ላይ ለማድረስ ጥረት እያደረግን ነው፣ አድርገናልም በቻልነው መጠን ትምህርት ቤታችንም ሀገራችንም ፕለስ ቤተሰቦቻችንም ለመጥቀም ጭምር። ይሁን እንጂ ተማሪዎቹ ለስድስት ወራት ያክል ከትምህርት ገበታ ውጭ ሆነው በመቆየታቸው ከሌሎች አካባቢዎች ካሉ ተማሪዎች ጋር ተወዳዳሪ ለመሆን ከፍተኛ ስጋት እንዳለባቸውና መንግስት ጉዳዩን በትኩረት እንዲያጤነውም ጠይቀው ነበር። ሌላ ተማሪዎች ደግሞ ከሌላ ሀገር ጋር እኛ ፈተና መሆኑ ኮምፔር ባይደረግብን ፕለስ ደግሞ ያነበበ የለም በስነልቦና ችግር ብዙ ተማሪዎች ስላለ እኛንም ጨምሮ ይሄ ነገር አስተያየት ቢደረግልን። ከዚህ በፊት የተፈተኑ 12ኛ ክፍሎች ተማሪዎች አሉ በኢትዮጵያ ውስጥ ማለት ነው። ከዛ ሁላ ግን የእኛ አሁን የተፈተኑ በአሁኑ ሰዓት የምንፈተነው ተማሪዎች ውጤታችን ከእነሱ ጋር እኩል እንዲታይ አንፈልግም። ምክንያቱም ከእነሱ የስነ ልቦና የወደቅ ነው እኛ ነው በስነ ልቦና በጥናትም በምንም የወደቅን ስለሆነ በቃ ብዙ ድካምና ስቃይ እያየን ስለሆነ ውጤታችን ከነዛዎቹ ዝቅ ብሎ እንዲታይልን እንፈልጋለን። ስለዚህ መንግስት ይህንን ቢሰራልን ማለፊያውም ከእነሱ ጋር እኩል ካረገብን እነሱ ጁንታ አልገባባቸውም፣ ይሄ መጥፎ ሴራ አልተከሰተባቸውም። አጥንተዋል፣ በስነ ስርዓት በተባለው መልክ ሲያጠኑ ተፈትነዋል። እኛ ግን ለስድስት ወር ያህል ስነ ልቦና የወደቅነናል። ጥናት የለም ያጠና ነው ምንም በቃ ከስንታ እንዲወደቀ ነው በቃ በስነ ልቦና። ስለዚህ ወደ ዩኒቨርሲቲ እንድንገባ መንግስት በትክክል የሚሄድ ከሆነ የኛ የተማሪዎቹን አሁን ተፈታኞችን የሚሄድ ከሆነ ውጤታችንን ዝቅ እንዲያደርግልን ከፊት ከተፈተኑት ጋር እኩል እንዳያደርጉልን ስንል እንጠይቃለን። በወቅቱ ያነጋገርናቸው የትምህርት አመራሮችም የተማሪዎቹን ስጋት ተጋርተዋል። ተማሪዎች በነበረው ወቅታዊ ችግር ምክንያት በቂ ዝግጅት ባለማድረጋቸው ከሌሎች ተማሪዎች ጋር ተወዳዳሪ ለመሆን ስለሚቸገሩ መንግስት ይህን ታሳቢ በማድረግ የሚያደርጉት ይህን ጊዜ እንግዲህ ያሳለፍነውን ጊዜ ሁሉም አገሪቱም ታውቀዋለች፣ ክልሉም ያውቃል። እንዳልተዘጋጁና በቂ ዝግጅት እንዳላደረጉ ነው የሚታወቀው ማለት ነው። ስለዚህ በአንድ ወር ውስጥ ሙሉውን የ12ኛ ክፍል ዝግጅት አድርገው የተሻለ ውጤት አምጥተው እንደ ሀገር ከሌሎች ነጻ ሆነው ከቆዩ ተማሪዎች ጋር እኩል የምዘና ውጤት ታይቶላቸው ታሳቢ ተደርጎ የማለፊያ የመቁረጫ ነጥቡ ተወስኖ እኩል ይዛውራሉ ብለን እኛ አንገምትም። ስለዚህ መንግስት ይህን ታሳቢ አድርጎ በተለየ ሁኔታ ቅናሽ አድርጎ ልክ እንደ ታዳጊ ክልል እንደሚያደርገው እንትን በዛ አግባብ ካላያቸው ትንሽ አስቸጋሪ ነው የሚሆነው። ታዲያ ዛሬ ላይ የፈተና ውጤቱ ሲገለጽ የፈሩት ደርሶ ውጤታቸው ላይ አሉታዊ ተጽዕኖ ማሳደሩ ተረጋግጧል።